አሁን ደግሞ የሀገር ውስጥና የውጭ ስፖርታዊ መረጃዎችን የምንሰማበት ሰዓት ላይ ደርሰናል። ግርማ ሞገስ ደግሞ ስቱዲዮ ተገኝቷል። ግርማ እጅ ላይ ያሉ ስፖርታዊ መረጃዎችን ለማድመጥ ዝግጁ ነን። አመሰግናለሁ አና። አብራችሁን ቆዩ ተመልካቾች። የኢትዮጵያ ፕሪሚየር ሊግ የ18ኛ ሳምንት መርሃ ግብር ዛሬ በሚደረጉ ሁለት ጨዋታዎች ይጀምራል። ከሳምንቱ ተጠባቂ ጨዋታዎች መካከል አንዱ የሆነው የባህር ዳር ከነማና የኢትዮጵያ ቡና ጨዋታ ይጠበቃል። በሳምንቱ የፊታችን አርብ በኢትዮጵያ ንግድ ባንክና መቻል የፊታችን ቅዳሜ በኢትዮጵያ ንግድ ባንክና በመቻል መካከል የሚደረገው ጨዋታም እንዲሁ የዋንጫውን ጉዞ የመወሰን አቅም ያለው ጨዋታ ነው ተብሏል። ኪዳነ ማርያም ብራኔ ተጨማሪ ያለው። Hello and welcome to the beautiful Lekta City. 18ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ከዛሬ ጀምሮ ይካሄዳል። በሳምንቱ የመክፈቻ ጨዋታም ባህር ዳር ከነማ ከኢትዮጵያ ቡና ተጠባቂ መርሃ ግብራቸውን ያካሂዳሉ። ሁለቱ ክለቦች ከመጫወታቸው በፊት ያሳለፉት ሳምንት ውጤታቸውን ስንመለከት ባህር ዳር ከነማ መቻልን 1-0 አሸንፏል። ኢትዮጵያ ቡና ደግሞ በተቃራኒው በድሬዳዋ ከተማ 2-1 ተሸንፏል። ቡናማዎቹ በሊጉ ከ9 ጨዋታ በኋላ ነበር ባሳለፉት ሳምንት በድሬዳዋ ከተማ ሽንፈት የገጠማቸው። ያም ሆኖ በ18ኛ ሳምንት መርሃ ግብራቸው በዚህ ሳምንት ወደ ድል ለመመለስ ባህር ዳር ከነማን ይገጥማሉ። በአሰልጣኝ ደጋረገ ግዜው የሚመረው ባህር ዳር ከነማ በበኩሉ ከቅርብ ጊዜ ወዲህ በሊጉ መሻሻል ላይ ነው። ካደረጋቸው ያለፉት 3 ተከታታይ ጨዋታዎችም ሽንፈት አልገጠመውም። በሁለቱ አሸንፎ ባንዷቸው ወጥቷል። የጣና መጎዶቹ በ26 ነጥብ በደረጃ ሰንጠረዡም 6ኛ ላይ ናቸው። ካሸነፉም 4ኛ ደረጃ ላይ ከሚገኙና በዚህ ሳምንት ከሚገጥሙት ኢትዮጵያ ቡና ጋር ነጥባቸውን እኩል 29 ያደርጋሉ። በአንጻሩ ኢትዮጵያ ቡና ድል ካደረገ ከሽንፈት ወደ አሸናፊነት ከመመለሱን ባሻገር ነጥቡን 32 በማድረስ ያለበትን 4ኛ ደረጃውን ማስጠበቁን ያረጋግጣል። በውድድር አመቱ ሁለቱ ክለቦች ባደረጉት የመጀመሪያ የርስ በርስ ጨዋታ ሁለታቻ መለየታቸው ይታወሳል። የ18ኛ ሳምንት መርሃ ግብራቸውን ቀን 10 ሰዓት ላይ ይጀምራሉ። በለቱ ሃምበርቾ ድራሚ ከአዳማ ከተማ ምሽት 1 ሰዓት ላይ ይጫወታሉ። ሃምበርቾ በፕሪሚየር ሊጉ 7 ነጥብ ይዞ ግርጌ ላይ የሚገኝ ክለብ ነው። ካሳለፍነው 5 ጨዋታዎች ማሸነፍ ያልቻለው ሃምበርቾ በዚህ ሳምንት ወደ አሸናፊነት ለመምጣት ከአዳማ ከተማ ጋር ይጫወታል። አዳማ በተቃራኒው ካሸነፈ ከ8 ወደ 6 ደረጃውን ያሻሽላል። ክለቡ እስካሁን 24 ነጥቦችንም ሰብስቧል። ፕሪሚየር ሊጉ አረብ ሁለት ጨዋታዎችን ያስተናግዳል። 10 ሰዓት ላይ ድሬዳዋ ከተማ ከሐዋሳ ከተማ ይጫወታሉ። 1 ሰዓት ላይ ደግሞ የሳምንቱ ታላቅ ጨዋታ በኢትዮጵያ ንግድ ባንክና መቻል መካከል ይካሄዳል። ኢትዮጵያ ንግድ ባንክ የሊጉ መሪ ነው። መቻል ደግሞ 3ኛ ደረጃ ላይ ይገኛል። በሳምንቱ የሁለቱ ክለቦች ጨዋታ ሲጠበቅ ኢትዮጵያ ንግድ ባንክ መሪነቱን ለማስቀጠል፣ መቻል ደግሞ ነጥቡን ከንግድ ባንክ ጋር እኩል ለማድረግ ብርቱ ፉክክር ያደርጋል። አሰልጣኝ ገብረ ክርስቶስ ቢራራ የአራት ጨዋታ ቅጣት በሊጉ የውድድርና ስነ ስርዓት ኮሚቴ መቀጣታቸውን ተከትሎ መቻል በምክትሎቹ እየተመራ ወደ ጨዋታ እንደሚመለስም ይጠበቃል። ቅዳሜ ሻሸመኔ ከተማ ከቅዱስ ጊዮርጊስ፣ ወልቂጤ ከተማ ደግሞ ከሀዲያ ሆሳና ይጫወታሉ። እለተ እሁድ ፋሲል ከነማ ከሲዳማ ቡና፣ ወላይታ ድቻ ከኢትዮጵያ መድን የ18ኛ ሳምንት መርሃ ግብራቸውን ያከናውናሉ። የኢትዮጵያ ፕሪሚየር ሊግን ኢትዮጵያ ንግድ ባንክ በ36 ነጥብ ሲመራ ቅዱስ ጊዮርጊስ በ34 መቻል በ33 ይከተላል ይችላሉ። ኢትዮጵያ ቡና፣ ፋሲል ከነማና ባህር ዳር ከነማ ደግሞ በቀደም ተከትላቸው እስከ 6 ደረጃ ተቀምጠዋል። በተቃራኒው ወልቂጤ ከተማና ሃምበርቾ ድራሜ ደግሞ በ11 እና በ7 ነጥብ በወራጅ ቀጠና ተቀምጠዋል። በኢትዮጵያ ከፍተኛ ሊግ አማራ ክልልን ከወከሉ አራት ክለቦች መካከል አንዱ የሆነው ደሴ ከተማ ለሁለተኛው ዙር ውድድር ጠንካራ ዝግጅት ማድረጉን የቡድኑ አባላት ተናግረዋል። በሁለተኛው ዙር የመጀመሪያ ጨዋታቸው የካ ክፍለ ከተማን 2-1 በማሸነፍ ጉዟቸውን የጀመሩት የደሴ ከተማ ቡድን አባላት ከመሪው ጋር ያለው የነጥብ ልዩነት ቢሰፋም ወደ ፕሪሚየር ሊግ የመግባት አላማን ይዘን እየሰራ ነው ብለዋል። ባዞ መኮንን ተጨማሪ ያለው። ሁለት ክለቦች ወደ ኢትዮጵያ ፕሪሚየር ሊግ የሚያድጉበት የ2016 የኢትዮጵያ ከፍተኛ ሊግ ሁለተኛ ዙር ውድድር በሐዋሳና አዲስ አበባ ከተሞች ተጀምሯል። የሁለተኛ ዙር የመጀመሪያ ጨዋታዎች ባሳለፍነው ቅዳሜ በ14ኛ ሳምንት መርሃ ግብር የተጀመሩ ሲሆን የሁለቱም ምድብ የ15ኛ ሳምንት ጨዋታዎች ደግሞ ከአርብ መጋቢት 6 ጀምሮ ይካሄዳሉ። በከፍተኛ ሊጉ አማራ ክልልን ከወከሉ ክለቦች መካከል አንዱ የሆነው ደሴ ከተማ በሁለተኛ ዙር የመጀመሪያ ጨዋታው የካ ክፍለ ከተማን 2-1 በማሸነፍ ጉዞውን በድል የጀመረ ሲሆን ከመሪው አርባ ምንጭ ከተማ በ11 ነጥብ አንሶ በ25 ነጥብ 3ኛ ደረጃ ላይ ተቀምጧል። ከአሚኮ ጋር ቆይታ ያደረጉ የቡድኑ አባላትም ለሁለተኛ ዙር ውድድር ጠንካራ ዝግጅት ማድረጋቸውን ተናግረዋል። ሁለተኛው ዙር አሪፍ ነው። ያው ሀገራችን ወቅታዊ ሁኔታ ትንሽ ብንዘገይም አሁን ባለው ነገር ጥሩ እየሰራ ነው ብዬ ነው የማስበው። ግን ያው መጀመር ካለብን ሰዓቶች ዘግይተናል በጣም ግን ባለው ነገር በጥሩ ሁኔታ አሁን እየሰራ ነው ያለ ነው። ዝግጅታችን ከእግዚአብሔር ጋር በጣም ጥሩ ነው። ያው መጀመሪያ በጉዳት ያጣናቸው ልጆች ነበሩ። ሁለተኛው ዙር ላይ በጎደሉ ቦታ በጉዳት ከሄዱት ልጆች
ያው ጥሩ ልጆች መጥቷል ከእግዚአብሔር ጋር ጥሩ ዝግጅት አድርገናል ያው የተሻለ ቦታ ለመድረስ ጠንክረን እየሰራን ነው የተሻለ ነገር እየሰራን ነው ኮቹም የተሻለ ነገር እየሰጠን ነው እና አንድ ላይ ሆነን ያው እንደምትያቸው ጓደኞቼ ጋር ውጤቱን ጥሩ እናረጋለን ብዬ አስባለሁ ቲሙን ለማስተካከል እየሞከረ ነው ሙላ ጎደል ክፍተቶች ነበሩብን ብለን እናስባቸው ቦታዎች ላይ ክፍተቶችን ለመሙላት ጥረት ተደርጓል በዛም ደስተኛ ነኝ በተኛ ዙር ላይ የተሻለ ውጤት የተሻለ ፐርፎርማንስ እናሳያለን ብዬ ተስፋ አደርጋለሁ በመጀመሪያው ዙር ከውጤት አንጻር የሚፈልጉትን ማሳካት እንዳልቻሉ የገለጹት የደሴ ከተማ ቡድን አባላት የተጫዋቾች ጉዳትና የተከላካይ መስመር ክፍተት ውጤታቸው ላይ ከፍተኛ ተጽዕኖ እንደነበረው አንስተዋል። ጥሩ የውድድር ጊዜም ጀምረን ነበር ግን ትንሽ የጉዳት ችግሮች ትንሽ አስቸገሩንና ሙሉ ስኳዳችን ማግኘት ስላልቻልን በዛ ምክንያት ምን ፈልገውን ያሉ ውጤት ባይሆንም የማይከፋ ውጤት ይዘን ጨርሰናል አንደኛ ዙርን በያስባለሁ። ያው እንደ ክፍተት የሚነሳው አንደኛ ቡድኑም ጉዳት አጥቆታል ትልቁ ክፍተታችን እሱ እና ያሰብነውን ነገር እንዳናሳካ ጉዳት ማነቆ ሆኖናል በያስባሉ። ቡድናችን ሙሉ አንነበረም ክፍተቶች የነበሩበት ዲፓርትመንቶች አሉ ሞር ዲፌንስ ዲፓርትመንት እሱ ትንሽ ዋጋ አስከፈናል። ሌላ ነገር ደግሞ ጉዳቶች ጋር ተያይዞ ብዙ ተጫዋቾች ያጣንበት አንደኛ ዙር ውድድር ነው። ክለቡ በሁለተኛው ዙር ተጠናክሮ ለመቅረብ በተጫዋቾች ዝውውር የተሳተፈ ሲሆን በአመዛኙ በወጣቶች የተገነባው ቡድን በሂደት ውደቱ እያደገ የሚሄድ መሆኑንም አሰልጣኝ ዳዊት ታደለ ተናግሯል። 15 ቀን የሃያ ቀን ትሬኒንግ ተዘጋጅተው በአንዴ ፐርፌክት ይሆናሉ ብለን አይደለም ግን በውድድር ላይ የምናውቃቸው እኛ ምድብ ላይ ነበሩ ልጆች ስለሆኑ ከዚህ በፊትም በስልጠና ውስጥም በተለያየ መንገድ ውስጥም ስለማውቃቸው ያንተን ተርሼ ነበር ልጆች ለማምጣት የሞከርኩት እነሱ ውስጥም ጥሩ ተስፋ ሰጪ ነገር አለ። አንድ ሁለት ጌም ብንቸገርም ሶስት አራት ጌሞች ላይ ግን በደንብ አስተካክለን ነገሮች ለማስተካከል ሞክራለን። እንዲህ ስልክ እንቸገራለን ስልክ አተላመዱም ወይ ደግሞ ጊዜ ይፈልጋሉ ሳይሆን ባሉት ነገሮችን ወይ ደግሞ ባላቸው ነገር ላይ ለመጠቀም ሞክራለን። ያ ነገር ደግሞ ለመቀል ደግሞ ዝግጁ ነው። የኢትዮጵያ ከፍተኛ ሊግ ምድብ ለጠንካራ መሆኑን የሚያነሱት የደሴ ከተማ ቡድን አባላት ከመሪው አርባ ምንጭ ከተማ ያለን የነጥብ ልዩነት ቢሰፋም አሁንም የምንጫወተው ፕሪሚየር ሊግ መግባትን አላማ በማድረግ ነው ብለዋል። ያው እንግዲህ ኳስ ነው የሚሆነው አይታወቅም። እየሰራን ያለ ነው እየተዘጋጀን ያለ ነው አንደኛው ነው ለመጨረስ ነው እቅዳችንም አንደኛው ነው መጨረስ ነው። ካልተሳካፍ ያሁማይሁን ከሆነ እግዚአብሔር ካልፈቀደው ቢያንስ ሁለተኛው ነው ለመጨረስ ፉክክር ውስጥ ነው ለመጨረስ ነው እየተዘጋጀን ያለ ነው ማለት ነው። አሁን ምስቲል እስካሁን ድረስ ያው በ11 ነጥብ ቢሆን ልዩነቱ ፕሪሚየር ሊግ መግባት ተስፋ ነው ያለን። ጠንክረን እየሰራን ነው አሰልጣኛችን የሚሰጠንን ትሬኒንግ በመስራት ያው ከእግዚአብሔር ጋር ፕሪሚየር ሊግ እንገባለን የሚል ሀሳብ ነው ያለን። ምስቲል እስካሁን ድረስ ተፎካካሪነታችንን ሀዋሳ ማሳይተናል አዲስ አበባም እናሳያለን ብዬ አስባለሁ እና ይደረሳል ብለን ካሰብን የማይደረስ ነገር የለም እንደርስበታለን ብዬ አስባለሁ። ያው ከአላህ ጋር እንደርሳለን ኢንሻአላህ። ደሴ ከተማ የ15ኛ ሳምንት ጨዋታውን የፊታችን እሁድ መጋቢት 8 ከኦሜድላ ጋር ያደርጋል።